ሰላም ለእናንተ ይሁን። የባንች ኪችን ቤተሰቦች እንዴት ናችሁ? እንዴት ሰንብታችኋል? ሰላማችሁ ብዝት ይበልልኝ። ዛሬ በጣም ቆንጆ የሆነ የጅቡን ታጅ ነው የሚባለው ስሙ። የረመዳን እንግዲህ የፍጡር አማራጭ የሚሆን ምግብ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻ ቪዲዮዬ አብራችሁ እንደተከታተሉኝ በትህትና ጠይቃለሁ። ከዛ በመጀመሪያ ደረጃ እዚህ ጋር መስሪያዬን ማብኪያዬን አዘጋጅቻለሁኝ። ቀጥታ አንድ ያልቀዘቀዘ ወይም ሞቅ በጣም ያልሞቀ መካከለኛ የሆነ ውሃ ጨምራለሁኝ። አንድ ብርጭቆ ውሃ ጨምሬያለሁኝ እዚህ ጋር። ከዛን ቀጥታ አንድ ሁለት የሾርባ ማንኪያ ስኳር እጠቀማለሁ። እዚህ ጋር እንደምታዩት አንድ ነው የጨመርኩት፣ አጋጣሚ ተቋርጦብኝ ነው እና ሁለት የሾርባ ማንኪያ ስኳር ነው የተጠቀምኩት። እናንተ መጠቀም ያለባችሁ እንደዛ ነው። ከዛን እዚህ ጋር አንድ የሻይ ማንኪያ ሙሉ እርሾ እንጠቀማለን። ሁለት የሾርባ ማንኪያ የምግብ ዘይት እንጠቀማለን። ጨው እንደ አስፈላጊነቱ ትንሽ እየተጨምራላችሁ። እኔ ሩብ ማንኪያ የምትሆነውን የተጨመርኩት ምክንያቱም ሁለት ብርጭቆ ዱቄት ስለሆነ ማቦካው። ከዛ ይህንን በደንብ አድርገን እናዋህደዋለን። እንደዚህ ካዋህድነው በኋላ ቀጥታ ዱቄታችንን እንጨምራለን። ሁለት ኩባያ ዱቄት እጨምራለሁኝ። ነጭ ዱቄት ነው የተጠቀምኩት እኔ። እዚህ ጋር ፓውደር ወተቱ አለኝ፣ ሁለት ማንኪያ እጠቀማለሁኝ። ይህን እናዋህደዋለን። ከዛ እንደዚህ ካደረኩት በኋላ ቤኪንግ ፓውደራችንን እንጠቀማለን። አንድ የሻይ ማንኪያ ቤኪንግ ፓውደር እጠቀማለሁኝ። ከዛ ቀጥታ ወደ ማብኳቱ ነው አሁን የምንገባው። የሚያስፈልጉ ነገሮችን ጨርሰናል። እንግዲህ አሁን ቀጥታ በደንብ ብሽት አድርገን እናቦካዋለን እና እጄን ታጥቤ መጥቼ እያቦካው ነው ያለሁት። አሁን በደንብ ብሽት አድርጌ አቦካዋለሁኝ። ምንም አይነት ውሃ አልጨመርኩም። አንድ ኩባያ ውሃ፣ ሁለት ኩባያ ዱቄት ነው የተጠቀምኩት ማለት ነው። እና ይሄንን በደንብ አድርጌ አሽቼ አቦካዋለሁኝ። አሁን እንደዚህ ካቦካሁት በኋላ ኩፍ እስኪልልኝ ድረስ ጠብቄዋለሁኝ ማለት ነው። ቢያንስ ከ25-30 ደቂቃ ያክል ጠብቄዋለሁኝ እና በደንብ ምርጥ ሆኖ ነው ኮፍ ያለልኝ ማለት ነው። ከዛ እዚህ ጋር ማዳመጫዬን ወይም መዘርጊያዬን ጣውላዬን አዘጋጅቻለሁኝ። ዘይት ቀብቻለሁ እና ቀጥታ እንዘረጋዋለን። በጣም ሳይቀጥን በጣም ሳይወፍር እንዘረጋዋለን ማለት ነው። እና ቀጥታ እናንተ ማንኛውም ብርጭቆ መጠቀም ትችላላችሁ። እኔ ግን ኒኬል ኩባያ ስላለኝ በኒኬሉ እየተጠቀምኩን ያለሁት አሁን። እና ክብ እያደረግን ሁሉንም እንቆርጠዋለን ማለት ነው። ይኸው እንደምታዩት እንደዚህ ክብ አድርገን እዚህ ጋር ትንሽዬ ዱቄት ነስነስ አድርግና ከዛም በኋላ እንዳይዝብኝ ማለት ነው። በኋላ ለማንሳት እንትን እንዳያስቸግረን ቀጥታ እንደዚህ እያደረጉ ጨርሻለሁኝ። እና ሁሉንም እንደዛ እያደረግኩኝ እጨርሰዋለሁኝ ማለት ነው። እንዳልኳችሁ እንዳታዋፍሩት፣ ውስጡ ላይ ሊጥ እንዳይይዝባችሁ ወይም የሆነ ወፍራም ሊጥ እንትን እንዳይልባችሁ ማለት ልክ እንደ ዳቦ እንዳይሆንባችሁ ውስጡ ክፍት እንዲሆን ነው የሚፈለገው።
እና እንደዚህ አድርጌ ጨርሻለሁኝ። አሁን ወደ ቀጥታ ወደ መጥበሱ ነው ምን ሄደው ማለት ነው። እዚህ ጋር ዘይቴን አግያለሁኝ፣ ቀጥታ አጠብሳለሁ። እና እንደዛ ካስገባ ነው በኋላ በእንትን በጭልፋው በዚህ ባያስኩት ማለት ነው ዘይት ከላይ ከላይ መጨመር ወይም ልክ እንደ ጌማት ማገላበጥ ማለት ነው። እና ወደ ላይ ብድግ እንዲልልን እንጠቀማለን። እና እጃችሁን አታቦዝኑት እንዳይቃጠልባችሁ። ገልበጥ ገልበጥ እያደረጋችሁ እንደዚህ ማብሰል አለባችሁ። እና በጣም ቀላል ነው አሰራሩ። ቀጥታ ይህን እናወጣዋለን። እና ሁሉንም እንደዚህ እያደረኩ እየጠበስኩኝ እጨርሰዋለሁኝ። እና ለቻናሌ አዲስ ከሆናችሁም ሳብስክራይብ፣ ላይክ በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። አይዞሽ በርች እያላችሁ ሁሌም ከጎኔ ላላችሁም እግዚአብሔር ያክብርልኝ። በጣም ከልቤ አመሰግናለሁ። እና እንግዲህ እንዳያችሁ ጠብሼ ጨርሼ እዚህ ጋር እንቁላሌን ቀቅያለሁኝ። እና እንቁላሌንም ቀቅዬ ጨርሻለሁ። ከዛ ቀጥታ ደግሞ አሁን እዚህ ጋር ውስጡን ከፍተዋለን ማለት ነው። ውስጡ ላይ ከበድ ያለ የሆነ ሊጥ ነገር ካለው እናወጣለታለን። ግን አሁን ይሄ ውስጡ ቀለል ያለ ነው፣ ምንም ነገር የለውም። እና ሁሉንም እንደዚህ አድርገን እናስተካክለዋለን። በመጀመሪያ ደረጃ በደንብ መቁረጥ የለባችሁም፣ በግማሹ ነው። ምክንያቱም ውስጥ ላይ አሁን የምናስገባው ነገር እንትን እንዳይልባችሁ እና ሁሉንም እንትን ብዬ ጨርሳለሁኝ። አሁን ያው እዚህ ጋር ይሄ አሁን ምንም ነገር የለውም። አጋጣሚ እንኳን ቢገኝበት ከውስጡ ያለውን ነገር ማውጣት ትችላላችሁ ማለት ነው። አሁን እኔ ሳወጣ አሳያችኋለሁኝ። ወፈር ያለ አግኝቻለሁ አሁን። እና እንደዚህ እያደረጋችሁ መልቀም ትችላላችሁ፣ ምክንያቱም ሲበሉት ቶሎ ሊያጠግባቸው ስለሚችል ማለት ነው። እና ቀለል ሲል ስለሚወዱ ነው እኔ ሰዎች። እና ቅድም ያሳየኋችሁ እንቁላል እና እዚህ ጋር ቲማቲም፣ ኮኮምበር ወይም ኪያር ማለት ነው ቆርጬ፣ እንዲሁም የቀቀልኩትን እንቁላሌን ሁሉንም ቆራርጬ ከታትፌ አቅርቤያለሁ። እዚህ ጋር ጅብን አለች ችዙ ማለት ነው እሳይሉ እና እሱን መጠቀም አለመጠቀም ትችላላችሁ። እኔ ግን ሁሉንም እጠቀማለሁኝ። ያላችሁን ብቻ ተጠቅማችሁ መስራት ትችላላችሁ። እና ቀጥታ ቅድም ያዘጋጀነው ላይ መጀመሪያ ጅብኑን ወይም ችዙን እናስገባለን። ከዛ እንቁላል፣ የፈለጋችሁትን እንቁላል፣ ቲማቲም፣ ኩከምበር ወይም ኪያር ማለት ነው። እንደዛ እያደረጋችሁ ሁሉንም ትሰሩታላችሁ ማለት ነው። እንደዚህ እያደረጋችሁ መደርደር ማለት ነው። እናንተ የምታቀርቡበትን ሳህን እዚህ ጋር አዘጋጅታችሁ ሁሉንም ሰርታችሁ መደርደር ወይም መረተብ ያው ቪዲዮ ትንሽ ካሜራው አጠር ስለሚልብኝ ነው እና በስልክ ስለሆነ የምቀርጸው ሙሉ በሙሉ እንግዲህ ላያሳያችሁ ይችላል። ብቻ ግን አሰራሩን ፊት ለፊት አውጥቼ እያሳየዋችሁ ነው ያለሁት። እና ሁሉንም ሰርቼ አዘጋጅቼ ጨርሻለሁኝ። ይሄንን ይመስላል። እንደምትወዱ ተስፋ አደርጋለሁኝ። ላይክ ኮሜንት በማድረግ ቤት